For you. Pick if you can't, okay. So 27 pounds. If you don't have anything to say, welcome to day four. I think it's day four. And tutorial one on statistical modeling and power analysis. A little first introduction to power and analysis. So let me show my screen and you can start. Yeah, you can hear me clearly, right? Give me some reaction if you can. Thank you, Russ. Can you see my screen? So, this introductory session for statistical modeling, mainly this week's challenges on the insurance industry. So, we'll try to see a very short presentation, and we will see some models in action in the demo. What's statistical modeling? Statistical modeling uses any mathematical frameworks to make prediction on data. Not only prediction, actually, it could be a classification or any algorithm, but it's a mathematical framework that makes this on the data. In insurance, it's crucial for predicting risk, pricing, and cluster customer retention. To retain the customers, we need to come up with, for example, in this week we are coming up to widen the marketing, where we are going to offer a lower premium rate for some customer groups. That's business objective. So why do we use the statistical models? It's optimized marketing strategies. And for for example, specifically in insurance, we'll discover low risk targets for premium reduction, like the one we are doing in this week's project. Before any modeling, there is a data preparation. I'm sure you all of you guys have done this, because you always, every week, you have to do this on EDA. So we have to handle missing this. These problems in data will highly bias our model performance after modeling. So we have to make sure we handle them well before modeling. So the first one is missing value. We have to handle them. For example, we can impute with mean or median for the categorical for the discrete. Or we can use any acceptable method, like mode for the categorical one. And feature engineering is a very important section and before going to modeling, because having too much feature will tend the model to become to perform not well, especially with overfitting problem. So we have to engineer or we have to extract only the important features that will affect the targets that we are going to make some prediction or modeling. So for example, we can make new variables from the existing elements, like claim ratio, average claim frequency, or any. For example, I don't recall who, it was for the missing values of gender from the title. He was extracting from the title if it's Mr. Sister extracting. One guy was extracting the gender from that. It's actually manipulating the data. That's
It's one of feature extraction that this is feature engineering and encoding categorical before going to categorical one, the modeling, the categorical data should be encoded. There are different ways, label encoding, like we label gender one, for gender, for example, male one, female two, and something like that, label encoding or one hot encoding. These are the ways. And then we train, the split the data for training tests. Most conveniently, it's 80-20 or 70-30. We put 70% of the data for our training and 30 for testing, or 80-20 respectively. I see you guys. How can we define feature to engineers? I mean, which features are relevant if you are? That's one of the important tasks you have to do before modeling is going to go to hidden data to know in a graph. The data to look and start around and sorry, not the data lay registration day. Registration day or fabrication, you want Antonia Yona Barcasa and a stolen salary age of the car mode, vehicle mode, and then another channel data to near your two inside tomorrow. No, possible. The getting your own feature mode at Chalaloo, a million wallet data on your sons. Assume the mate, he has Felgenia and a million. So let me continue. So modeling techniques, there are a lot of modeling techniques, but for this week we ask you to work mainly on these four models, the linear regression, decision tree, random forest, and gradient boosting, GBoost. Linear regression is it's an approach for understanding linear relation. It will try to create a linear relation between variables and the target. Decision tree. It's a simple interpretable model that splits the data into branches and tell the branch tree ya daraga ye kapatala. Creating a dergeleno for we may use it for classification as well as for predictions. Random forest, it's a sample of decision tree, rather one having one big tree, it will divide the data and try to have multiple trees, then it will compute the average for the prediction finally. Gradient boosting, it's almost the same as random forest, but they use the proper every time it creates a tree, it uses a previous tree for improvement and to improve the model accuracy. You can go deep how they work and how they perform their task. You can explore deeply on this. The process are the one that I said, the random for linear regression. Model total premium, for example, can calculate the data linear regression, linear interle fit la marag no mi mokro. How the premium change based on those claims, and if no milon random forest to leverage multiple tree, the one dark thing in Orona, then it will try to predict the using the average of all, and XG is the same. Model evaluation metrics, a lot of model evaluation metrics, accuracy, it's a proportion of correct prediction, good for balanced data set. And balanced data set, accuracy, precision, correctly predict, positive observation. Out of all predictive politics, correctly positive predict that we don't know, recall them correctly, correctly predict the matter. Correctly predict positive observation out of actual position. We don't know F1 score, harmonic mean of precision, and the recording.
harmonic minor, confusion matrix, ou visual tool to evaluate the model prediction versus actual outcome in the method. Predict the regon, no? Actual outcome, no? Feature importance, we will see it's which feature is more important for that model, we don't know. From those, what the features we use on modeling. The second part of this session is power analysis. Actually, extension of a hypothesis testing, no? Power analysis, it's a technique to determine likely of detecting an effect if it exists. If you have an effect, how likely can you detect that effect? We don't know. Statistical power, this is the probability of correct false null hypothesis. How is the probability of rejecting that false null hypothesis? We don't know. Commonly, 0.8, no, and now, ከዚህ በመነሳት ሳምፕል ሳይዛችንን ዲፈርሜን ለማድረግ ከሱን ተነስቶ ደግሞ ሌሎች ስለ ፊቸሮችን ለመናገር ይጠቅመናል። ኢፌክት ሳይዝ ለምሳሌ ዊች ሜዥር ኦፍ ስትሬንግዝ ኦፍ ሪሌሽን ቢትዊን ኦል ዲፍረንስ ሳምፕል ሳይዝ ነምበር ኦፍ ኦብዘርቬሽን ፎር ላርጅ ሳይዝ ኢንክሪዝ ፓወር አንድ ሲግኒፊካንስ ሌቭሉንም ለማየት ይረዳናል። ዋይ ዱ ዊ ኮንዳክት ፓወር አናሊሲስ ቢፎር ስተዲ ቱ ዲተርሚን ከስተዲ በፊት ከሆነ ኢትስ ሜንሊ ቱ ዲተርማይን ሳምፕል ሳይዝ ኦፍ አዲኩዌት ፓወር ማለት ነው። አፍተር ስተዲ ከሆነ ደግሞ ቱ ኢንተርፕሬት ናን ሲግኒፊካንስ ሪዛልት ኤንድ አሰስ ስተዲ ፓወር እንትን ለማለት ነው። ከስተዲ በኋላ ከሆነ ታይፕ ኦፍ ፓወር አናሊሲስ እነዚህ አሉ። ዲስ ኢዝ ቤሎን ዲሞ ላይ እናየዋለን። ይሄ ሪፈረንስ ያስቀመጥኩላቸው ስፔሻሊ ፎር ሞዴልስ የሳይክላሪ ሞዴሎች ናቸው። እንዴት ይሰራሉ ምናምን የሚለውን እዚህ ዶኩመንቴሽናቸው ላይ ገብታችሁ ብሪፍሊ ለእያንዳንዱ ፎር ክላሲፊኬሽን ፎር ፕሪዲክሽን ማየት የምትፈልጉ ከሆነ እዛ ላይ ማየት ትችላላችሁ። ዲስ ፕሪቲ ማች አይ ሃቭ ፎር ዘ ፕሬዘንቴሽን። ኢፍ ዩ ሃቭ ኤኒ ኩዌስችን ቢፎር ጎ ቱ ዘ ዲሞ ዩ ካን ሬዝ ኢት ሂር። If you have any question. No. Okay. So what, so Rafael, so what every, on the power analysis, is that your question? Power analysis, no? Now it's modeling. For the modeling specifically, I think your vehicle information, your owner information, premium on predict and target. Let's see the, you can see the challenge of the picture. Machine learning statistical model, develop a machine learning model that predicts optimal premium value given another the machine own, the owner own, or set of feature location, optimal premium value. No? Tell the more, and then sort of ask for line, I think. This implement a linear soft to Nansambamarat, linear regression, random force XGBOS, on your know. በመጠቀም እዛ ጋር አሁን እንትን ያልኩት እነዚህ ነው ማለት ነው። እነዚህ ፊቸሮችን በመጠቀም ያንን ነው ፕሬዲክት የምታደርጉት ማለት ነው። ፎር ኦፕቲማል ፕሪሚየም ቫሊዩ ክሊር ሱራፌል ፓስፖርት If it's not clear, you can ask right off or not. Okay, thank you. Any other comment or anything?
سبيشالي في باور اناليسيس هاي بدل اللي بدي اقول لك كان لما انت تكمل هون هي داتا هون اوريدي ثلاثة قناه له سامبل سايز او سبيشالي ريسيرش اللي مستر سوت نعم ام شو بدل بتطبق لك سامبل سايز ديتال ماينينج ما ادري ايه راس ميبي بينورو اوكي كان وي هاف ا توتوريال اهم اندرستاند ذا داتا اند اتس فيتشرز I mean, if there is any approach or trick, I'm still stacking on the data itself. Which data, generally, or this mixed data? Abraham? I mean, as a data scientist or financial analyst, every project that I'm able to data, and learning personally, the biggest part of any data analysis or modeling, machine learning, you know, data on understanding. If you pay, as well, like one time, data on understanding, every data by itself will be different. But for this week's insurance data, like confusion, Allah, some corner, not trusted. Then Abra, data I'll get behind. Sorry, Maybe Abraham, just to make you like, you got a good question. And I'm still stuck in the data itself. Malay to understand the data now. Ways analysis, ulam and analysis, ulam stress now. Now it's like the parameters. But they do two men down. Man, I'll get behind me alone. Which one is that? Nagran, Kazaremu. About the data, even for previous projects. Okay, Abraham, maybe I think Tara Gadler, introduction section. Okay. Yeah, I remember introduction section. Insurance analytics, introduction to insurance analytics and illustration like we had tried to go through in a data or two minute since situation in the network. Yeah, I'm Jamaria, business and understand correct because I did two minimum time. So we have a minimum data to know work and then now a lot of you. So, of course, every year, like weekly, it's a challenge. So, when it's a data slow, you know, it's like an end of data and parameters, you know. So, just need to understand the whole concept because I don't know. You don't know how to lay up to understand the Maragan head level. You search Marag, research Maragan, and Nickel Kabada on the data and understand the Marag BBG points and understand the color. Well, I'm selling this week in this week's challenge and the insurance company analysis is a Raslone and Maragan. You don't have to pull my results. So insurance was the Noru, the end of insurance companies was the Noru Michulu, data which many as natural below, so like, yeah, then when you join the customer to data natural, and then so in that logic, of a customer data. Mandon, Mindon, it's in them, you geographical location of structure and things like that. Because I don't insurance wise, you know, word which not data, like, when I help the claim, like, Carlo, premium value of structure, and some Sika, Carlo Milo. So the same as variables, which are mostly the main variable on one now again with the company, the company might have been legal mechanism with the Yakon claiming mechanism, the name so which you will let them in customer to be known claiming you can assume in your leak. They don't understand. Marek Chilal, so Majamara situation understand correct specifically, and then they don't understand the Marek that one mother. Abraham, like, am I think? Okay, I think maybe. Okay. But if you have any if you have hard time understanding the data, but I'm too much time, yeah, we can with a little button. You can write on the groups the same data level on the you can share, or as I'm not a corner, I got a month in long short session on virtual or anything which and I got a little bit of a stack of paper. But I got in a post
testing how can we group the postal code column into it. It has a lot of unique values. Postal code, but I'm in Tenello already. Postal code, it's categorical. But I'm with the group the postal code into Lowlet code at Robot Mila Landy. Cool, like Suno, like in your Mila, like you many. Barakat Zalalem, okay, you can come. እሺ ሰላም እስኪ አይ እዛ ጋር ወን የተጠየቀው ጥያቄ ላይ እንዴት ነው ላይክ ካታጎራይዝ ናቸው ልክ ነው ካታጎሪካል ናቸው ግን ካታጎሪያቸው ፖስታል ኮዶቹ በጣም ብዙ ናቸው ላይክ እንደ ጀንደር ሁለት አይነት ካታጎሪ አይደለም ፊሜል ኦር ፊሜል which is ዳታውን ግሩፕ ለማድረግ ሰግመንት ስታደርገው ቴስት ግሩፕ እና ኮንትሮል ግሩፕ ስታደርግ ኢዚ ነው when it comes to ወደ ጀንደር ማለት ነው አይደል አንዱን ግሩፕ ኢሜል ታደርጓለ አንዱን ግሩፕ ሜል ታደርጓለ ልጅ እንዳለው ግን ወዲካምት ወደዚህ ወደ ፖስታል ኮድ ውስጥ መጣ ግን ብዙ ናቸው እኔ ያደረኩት ምንድነው ፐርሰናሊ አንድ ሁለት ወሰድኩኝ አንድ ፖስታል ግሩፕ ወሰድኩኝ ሁለት ወሰድኩ ማለት ነው ያው ለኤና ለቢ ግን ትክክል ነው ወይ ይሄ አከሄደ ላይክ ብዙ ስለሆኑ እሱ ነው ጥያቄው አይ ቲንክ postal code and then radar it's yezakawabi code malet no no is a real postal code no and the zip code no yeah and the zip code no zip code actually yellem column zip code baka like we understand yaregno postal code no blen no personally indeza no understand yaderekut na postal code ከሆነ የሆነ ኤሪያዎች አንድ ካታጎሪካል የሚሆኑበት የሆነ ኤሪያዎች አንድ አይነት ስለሚሆኑ ነው so if it's too much አሁን ካታጎሪካል አድርጎ በኋላ ላይ ስፔሻሊ ወደ ሞዴሊንግ ስቴዱ በጣም too much ካታጎሪ ከሆነ I don't know if look for some approach ለምሳሌ ቅርብ የሆኑትን የሚቀራረቡትን I don't know how can you determine that but የሆነ አፕሮች እንትን ብላችሁ ግሩፕ ግሩፕ ማድረግ ይቻላል ለምሳሌ ብዙ ስትል አሁን ለምሳሌ ስንት ነው ፖስታል ኮድ እንትን ያለው ዛት አሁን ለምሳሌ አንድ ፖስታል ኮድ ላይ ስንት እንትን ይኖራል ዳታ ላይክ አንድ ቶፕ ቴን ለማውጣት ሞክር ያለው የሆነ 9000 ያለው አለ አንድ ለምሳሌ የመጀመሪያው ሶ 9000 ጀመረ አይደለም ያሰብኩ የነበረው ለክ እንደ ግሩፕ ብናረጋቸው ሲንስ እንደዚህ በጣም ብዙ ብዙ ዴታዎች ከሆኑ የ ላይክ ዩ ሉ 90000 እንደ ኤክስ ለሌላው እንደ ዋይ አርጋን አሳነሰች ልክ አንቺ 90000 ካለው ማለትም ስንት ባጠቃላይ ስንት ላይክ እንትኖች አሉ ስንት ፖስታል ኮድ ስንት ዩኒክ ቫልዩዎች አሉ ፖስታል ኮድ ስንት ዩኒክ እስኪ ቼክ888 ዩኒክ ቫልዩ ነው ያሉት 88 ካታጎሪ ተባር ነው 88 እና ብዙ ስለሆነ ላይክ
ያው የልጁም ጥያቄ ይሄ ኢንቨስቲንግ ፋር ነው። አይደለም እንትን ያለ ባይ ዘ ወይ ኤኒ አፕሮች አሁን ሁለት ቦታ መውሰድ እነዚህ ዩኒክ እንትን ለእኔ ትክክለኛ አፕሮች አይሆንም። ግን ፕሮቪንስ ኦር ሲቲ ለስ እንትን ከሆነ ያለ ይሄ ሎኬሽን አናሊሲስን በዛ ማድረግ ትችላላችሁ። ለስ እንትን የሚሆን ከሆነ ዩ ካን ቼንጅ ዘ ፖስታል ኮድ ቱ ሲቲ። ያ እንደዚህ ማለት ነው። ሲቲዎቹ አሁን አንዳንድ ፖስታል ኮድ ከተለያየ ሆኖ አንድ ሲቲ ላይ ሊሆን ይችላሉ። ፊቸሪንግ ዳን የሚባሉት እነዚህ ናቸው። ከዛ ሲቲዎች ትራክ ማድረግ ከቻላችሁ ምናምን፣ ግን ኤኒ አፕሮች መጠቀም ትችላላችሁ። ግን ጀስቲፋይ መደረግ የሚችል ማለት ነው። ይሄ ሎጂካል ነው። አሁን 888 ወደ ሁለት ፖስታል ኮድ ማምጣት ቫሉብል ኢንሳይት ያስገኛል ብዬ ያላል። በእርግጠኝነት ያው ከብዛቱ የተነሳ ነው እንጂ እናንተም እንትን አትሉትም። ስለዚህ ትራይ ቱ ከም አፕ አሁን ካለ ፈጅስ ተደረገ ወደ ሲቲ መቀየር ከቻላችሁ እና ፕሮቪንስ ሲቲ ቤተር እንትን ያመጣለንም እዚህ ሲቲ ላይ ይህንን ኢምፕሊመንት ብናደርግ ሎ ሪስክ ነው ያለዋቸው እንትን። ስለዚህ ፕሪሚየማችን ብናሳንስ ማርኬቱ ከፍ ይላል። እንደዛ አደለ አፍተር ኦል ማድረግ ይችል። ስለዚህ ወይ በሲቲ ምናምን እንደዛ ማድረግ ከቻላችሁ አሪፍ ነው። እሱን እኛም ወይ እኔም ለማየት እሞክራለሁ። ከፕሮቪንስ በጣም ቀላል ነው የሚያለው። ፎርስ ከፕሮቪንስ ከፖስታል ኮዱ ተነስተን ሲቲውን ኤክስትራክት ማድረግ ከባድ ይሆን እና እሱን እንትን ካለ ሼር አድርጋችሁት እንትን ለዲስከሽን ፖይንትም መሆን ይችላል። ያ አንደኛ። ሁለተኛ ፖፒላር ቶት ባይቫሬት እና ዩኒቫሬት አናሊሲስ ምናምን ስንሰራ ኦፍኮርስ እሱ ላይ ለመጠቀም ትፈልጉታላችሁ። ከዛ ውጭ ግን ለምን ትፈልጉታላችሁ ፖስታል ኮዱታ? በሎኬሽናቸው ምናምን የሆነ ሞዴል ፕሪዲክት እንዳደርጉ ሃይፖቴሲስ ላይ ይጠይቃል። ዲፈረንስ አለው ወይ? ለምሳሌ ሪስክ ምናምን ኦር ፕሮፊት ማርጅን ዲፈረንስ አለው ወይ በፖስታል ኮድ ይላል። ያንን ስሰራ አሁን እኔ ምንድን ነው ያደረግኩት? እንደ ለሃይፖቴሲስ ስላለው እኔ ዳይሬክትሊ ሁለት ፖስታል ኮድ የተጠቀምኩት ግሩፕ ኤ እና ቢ አሞንግ አሁን የተባለው ከ888ቱ ሁለቱን አንዱን ኤ አንዱን ቢ አደረኩት። ይሄ የሆነ ግን እንትን ሊሰጠኝ የሆነ አንዱ ላይክ ከበደኝ እንደዛ ማድረግ የሆነ ሰርች አሉ በዛ ወይ ግን ልክ ነው ብያል ስላላሰብኩ ይላል። ዜርዝ ኖ ሪስክ ዲፍረንስ ምናምን እነሱን የፖተስ ታክሰብ ተወረድ የታደርጉ ይላል። ሼር አድርጉት። እኛም መናሃለን ዘሪዘኒ የፕሮቪንስ ምንግን መስራት ይቻላል። ወደ ሲቲ የሚቀይሩ ሰም በቃ ጀስቲፋያብል የሆነ አፕሮች መጠቀም ይችላል። እሱ ግን ግሩፕ ላይ ጻፉትና ዊኬን ዲስከስ ኦኒት እኔም አዊል ሉክ ኢንቱት። ሶ ሌትስ ሙቭ ቱ ቱዴስ ዲሞ። ለሚሼር ማይ ስክሪን አብዩ You can't see my screen, right? ሶ ፈርስት ፓወር አናሊሲስ ላይ ምን ቅድም ያላት ሾርት ነው ጀስት ምን ማለት እንደሆነ ላሳያችሁ። ምንድነው ኢፌክት ሳይዝ የሚባል ቫሪያብል አለ። አልፋ ደግሞ ሲግኒፊካንስ ሌቭል ሴት የምናደርግበት እና ቅድም ያልነው ፓወር 0.8 ነው ቅድም የተዋዋለው። ከእሱ ተነስተን እንዴት ሲምፕሊ ሳምፕል ሳይዝ ይሄ ጀስት ጀነራሊ እንድታውቁት ስለተፈለገ እና መርጅ የተደረገ ሴሽን ስለሆነ ነው በጣም ፕሪሳይዝሊ እያሳዩቸው ያላችሁት ያለሁት ስታስካል ሞዴሊንግ ነው እንትኑ ሴሽን የነበረው እና ከእነዚህ እንትኖች ተነስተን ፓራሜትር ተነስተን አሁን ቶታል ሪኳየርድ ሳምፕል ሳይዝ ግሩፕ እንትን ማድረግ ቢፈለግብን ምንድን ነው ዲተርማይ ማድረግ ቢፈለግብን እንደዚህ ማውጣት እንችላለን። ከሳምፕል ሳይዝ ተነስተን ደግሞ
power of the test, how powerful the mallet for international reject the madrek false in the hypothesis, reject the madrek power on the more reverse analysis. Any undo miss the other can you? Madam Chalan, it's simple demo. Can people explore Yazi week project? I can't sell alone. Explore at Gatu. Any one of the interested you want to session other than. Because I'm not sitting in any situation like, but I'm here, you think. Let's go on to the. ML model. So what I've tried to do is, as always, I try to make it modular as possible. When you know data processing script handling, so when you know that, but I'm basic information about data clean and sally duplicate color drop in the dark internet chair salary the nominal value none not already clean data slamming or after he is a master group because the whole encode demo label encoder that can me encoding the other method in pasarak data look because the scalars I'm sure you are familiar with scalar data what I'm discrepancy what I'm range to the corner you want a label scale matter can fairly go color demo and the linear and sorry but the common variable type of what I'm since one of some scale other one standard scalar ሁሉንም ምን ኢምፖርት ያረኳቸው ስኬለር ነው ዘን ሚን ማክስ ስኬለር ሁለተኛ ሚን ስታንዳርድ ስኬለር በኔጌቲቭ አንድ እና በ1 አይ ቲንክ ደግሞ በ0 እና በ1 አይ ቲንክ ኢፍ አም ኖት ሚስቴክን ዲፈረንት እና ዲስ ስኬሊንግ ሜቶዶች ናቸው ሁሉንም ኤክስፕሎር ማድረግ ትችላላችሁ ሚን ማክስ ነው አይ ቲንክ እኔ ላይ ተጠቀምኩት ይሄ ዳታ ቢፎር ሞዴሊንግ ፕሮሰስ ለማድረግ የተጠቀምኩት ነው ለምሳሌ ሄደን we can see it as usual set up ladder gonna from nazi hulatum international import ያደረኩት you can speak shimil alayat mini full screen in ya international from we can speak if you have any question you can just open up your mic and you can speak then insurance data leng yani mainly the owner ማለት እንችላለን የኦነሩን ዳታ ተጠቅሞ ቻርጅ ማለት ኢንሹራንስ ቻርጅ ፕሮጀክት የሚያደርግ ሳምሃው ሞዴል ነው ዲቨሎፕ ለማድረግ የሞከርከለው this is the data there is an age sex bmi children አለው የለውም እንሰን number of children smoker ነው አይደለም የሚልና regionu እና charge the insurance charge has no ከተነስተን አሁን ኢንሹራንስ ምን ያህል እንትን ብሏል የሚለው ነው ለማድረግ የምንሞክረው አሁን ቅድም እንዳላችሁት ካታጎሪካል ዳታዎች ሴክስ ስሞለር ስሞከር እና ሪጅን ካታጎሪ ናቸው ስለዚህ አውል ኢንኮድ ዘም ኮድ የተደረጉትን ማየት ትችላላችሁ አሁን ቅድም ቅድም እዛ ጋር ሴታፕ ባደረኩት ፋንክሽን ጀስት ለሱ ነው ፓስ ያደረኩለት እዚህ ጋር ዲፒቢ የነው ኢምፖርት ያደረኩት ኮንፊግ ዳታ ፕሮሰሰር ነው ጀስት እዚህ ጋር ከዛ ደብል ኢንኮደር አለ ዶት ኢንኮደር ብለን ብዬ ነው ማለት ነው ዶት ኢንኮደር ብዬ አይ ዊል ፓስ ኮለመንስ አራይ ዩዝ ዊዝ ዘ ሜተድ ደብል ኢንኮደር ነው ተቀምጥኩት you can explore the others and the method encode ያደርግልኛል ሌብሉን ከዛ በኋላ ደግሞ ከሌሎቹ እንትን አንጻር ይሄ ቻርጅ በጣም ታርጌት ቫሪያብል እንትን ስለሆነ በሚን ማክስ ስኬለር ስኬል አደረኩት this is the resulting just procedure እንድታዩት ነው ከዛ በኋላ ቀድም ያየናቸው ስቴፖች ስኬል ከተደረገ ክሊን ከተደረገ እናንተ ጋር አውትላየር ምናም አድርጋችሁ ዳታ ኤቭሪ ዊክ የምትሰሩት ነገር ስለሆነ እንጂ አሁን አውትላየር ሞዴል በጣም አፌክት ከሚያደርግ እንትን አውትላየር ነው በሱ ምክንያት ትልልቅ ባያዞች ኢንትሮዲውስ ያደርጋል ሞዴል ፐርፎርማንስን በጣም እንትን ይለዋል ማለት ነው ደን ሁል ስፕሊት ዳታ ዘ ቻርጅ ቤል አይ ቲንክ ስፕሊቲንግ 20 ስፕሊቲንግ ዞን ነው
8% እና 20% አድርጌ ነው ስፕሊት ያደረኩት። ሞዴል እዚህ ጋር ሞዴል አሁን ሞዴሊንግ ላይ ስለገባን ሞዴል ላይ ያሉት ሁለት ስክሪፕት ነው ያለኝ፣ አንዷ ዳታ ፕሮሰስ፣ ሁለተኛ ሞዴል። ሞዴል ላይ አንዱ ስፕሊት ለማድረግ እንዳልኳችሁ 80% ቴስቲን 20% ዳታ ይን ለቴስት አስቀርቼ በ80% ትሬን ለማድረግ ነው እንትን ያልኩት። 70-30 መጠቀም ትችላላችሁ። ከንሲ የትኛውን የተሻለ ፐርፎርም እንደሚያደርግ ይከንሲ። ከዛ ለሞዴል ትሬኒንግ ደግሞ እነዚህ ሞዴሎች ሁሉንም ሊኒየር ሪግሬሽን፣ ዲሲሽን ትሪ፣ ራንደም ፎረስት እና ኤክስጂቢ ሁሉንም ከኤክስጂቢ ፖስት ውጪ ከሰኬት ለርን ነው ኢምፖርት የተጠቀምኩት። ሜትሪክሶቹም እንደዛው ሚን አብሶሊት ኤረር፣ ሚን ስኩዌር ኤረር፣ አር ስኩዌር ስኮር እነሱን ሁሉንም በሰኬት ነው። እና እዚህ ጋር ኢኒሻላይዝ ያደረኳቸው ሞዴሎችን ከዚህ ኢምፖርት ያደረኩትም ዘን አሁን ጀስት ጊቭ ኤክስትሬን እዛ ጋር ፓስ አረግለታለሁ ለትሬኒንግ። ከዛ የሞዴሎችን ሪዛልት ይሰጠኛል ፎር ኢቫሉዌሽን። ሶስቱም የተጠቀምኩት ሚን አብሶሉት ኤረር፣ ሚን ስኩዌር ኤረር እና አርት ስኩዌር ስኮር ጀን። ከዛ በኋላ እነዚህ ፕሎቲንግ ናቸው ጀስት ቱ ሲ ኤረርስ ዲስትሪቢሽን በሁሉ በተለያዩት ሞዴሎች ውስጥ ለሶስቱም ፕሎት ነው። ዲስ ኢዝ ሞዴል ዶት ፒዋይ ውስጥ ያስቀመጥኩት ይህን ነው። ይህንን ኤም ብዬ ኢምፖርት አድርጌ እሱ ነው የተጠቀምኩት ያሉት። አሁን ኤም ዶት ትሬን ኤም ዶት ስፕሊት ስል 20%ን ለቴስት 80%ን ለትሬን አደረግኩኝ። ከዛ በአንዴ ነው ሁሉንም ፊድ አደረግኩት። ትሬን ሞዴል የሚለው ላይ አራቱንም ሞዴል ኤክስትሬን ትሬኒንግ እና ትሬኒንግ ዳታችንን ነው ኤክስ እና ዋይን የሚቀበለው። ኤክስ ማለት ከቻርጅ ውጭ ያሉት እዚህ ጋር ማየት እንችላለን። ኤክስትሬን ከቻርጅ ውጭ ያሉት አሁን ይሄ 1300 ነው፣ 1069 ነው፣ 80% ማለት ነው። ራንደምሊ ነው የሚያወጣቸው ቴስቶቹ። ከቻርጅ ኮለምን ውጭ ያሉት እንዳለ ትሬን ሆኖ ነው ፊድ የሚደረጉት ኤክስትሬን ላይ። ዋይ ትሬን ደግሞ ቻርጅ የሚለው ኢንሹራንስ ቻርጅ ማለት ነው የምንሰጠው ለትሬኒንግ 80%። ዲስ ኢዝ ጀስት አይ ትሬን ደ ሞዴል ሲምፕል አስ ዲስ። ይሄ ኤልአርማ ሊኒየር ሪግሬሽን ነው። ይሄ ዲሲሽን ትሪ፣ ራንደም ፎረስት እና ኤክስጂቢ ነው። In the meantime, if you have any question, just open up your mic. Zoga will know it. Inshallah. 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 In time. PCNG. In real time. My region. I think. Trainer. Inshallah. ከዛ ቀጣዩ እንትን ኢቫሉዌት ማድረግ ነው። ኢቫሉዌት ስናደርግ እያንዳንዱን ሞዴሉን ፓስ እናደርግለታለን ማለት ነው። ለኢቫሉዌት ሞዴል ኤም ዶት ኢቫሉዌት ሞዴል ማለት ቅድም እዚህ ጋር እየ ነው ማለት ነው። ምንድን ነው የሚያደርገው? የየ ሞዴሉ ሚን አብሶሉት ኤረር፣ ሚን ስኩዌር ኤረር እና አርስ ስኩዌር። እነዚህ ኤረሮች ዲፍረንስ እናያውቃለን። ሚን አብሶሉት፣ ሚን ስኩዌር ኤረር፣ አርት ስኩዌር ምንም የእንትናችን ሜትሪክስ የሞዴሎችን ፐርፎርማንስ ሌሎች እናንተ አሁን ኤፍ ዋን ስኮር ምናምን ተብላችኋል። ይሄ ደግሞ ሌላ እንትን ነው። ይሄ አብሶሉት የፕሬዲክሽኑን እና የእኛ ፕሬዲክሽኑን እና የመጀመሪያ አክቱዋል ቫሊዩን አብሶሉት ኤረሩን ነው የሚያመጣው ማለት ነው። ኔም ሰጀስ ስኩዌር ኤረር ሲሆን ደግሞ ይሄ ሊኒየርሊ ለማንኛውም ኖማተር ኤረር አንድ አይነት ቫሉ ሀንድል የሚያደርጋቸው በአንድ አይነት ወይ ነው። ስኩዌር ኤረር ሲሆን ግን ትልቅ እንትን ይሰጣል። ትልልቅ ኤረር ላላቸው የአብሶሉት ቫሉ ስኩዌር ነው አቨሬጅ የምንወስደው። ስለዚህ ይሄ ደግሞ አርት ስኮር የምንለው ደግሞ ምን ያህል ዳታውን
ቫሪሽኑ ከቨር ማድረግ ታጥ በፕሪዲክሽናችን አውትፑት ታርጌታችን ያለውን ምን ያህሉን ፊት ማድረግ ይችላል በቃ ቫስት ቫሪ ምን ያህል ቫሪሽኑ ሞዴላችን ውስጥ ፊት ማድረግ ይችላል የሚለውን ነው የሚሰጠው። ይሄንን ነው የጠረፍ ቫሉት ሞዴል የሚለው ላይ ሶ ኤም ዶት ቫሉት ሞዴል ቢዬ የሞዴላችንን ቫሉሽን ማየት እንችላለን ማለት ነው። As you can see, for linear regression, our mean absolute error is 0.06. ከአራቱ ትልቁ expected ነው ምክንያቱም linear regression ይህንን እንትን በትክክል እንትን ይለዋል ብለን እኔ በበኩል አልገምትም። Because of the nature of my data, ሳየው እንትን ስኩዌር ሊረሩ ከሁሉም ትልቁ እሱ ነው። አር ስኮር 0.8 ሪላቲቭሊ ከዲሲሽን ትሪ ያው እሱም ኦቨርፊቲንግ ዲሲሽን ትሪ ኦቨርፊቲንግ በጣም አፌክት አድርጓል። ቢካዝ ኢ ዊል ትራይ ቱ ፊት ኤቭሪ ዳታ ፖሲብል ስለዚህ አዲስ ዳታ ሲመጣ በጣም ፐርፎርም ለማድረግ ለዛ ነው ራንደም ፎረስት ኢንትሮዲስም የተደረጉት ኦቨርፊቲንግ ስለዚህ So the performance of the linear regression was relatively smaller compared to the others. Random forest demo teshale mean square error as you can see ከሌሎቹ የቀነሰ ነው። This is without hyperparameter ምንም አጀስት አናደርግ ነው ይሄን እንትን ነው R2 square 88% አካባቢ ዳታችንን ፕሬዲክት ለማድረግ ዳታ ቫሪሽኑ ፊት ለማድረግ ሞክረዋል በኢንቱ ደ ሞዴል ዊዝ ራንደም ፎረስት። ራንደም ፎረስት እና ዲሲሽን ትሪ ለምንድን ነው የሚለዩ? ቅድም እንዳልኳቸው ዲሲሽን ትሪ ለምሳሌ እንዴት ነው እዚህ ጋ አለን አይደል ሲነሳ ሞስት ዶሚናንት እንትኑ የቱኑ የለና ኤጅ ከሆነ ለምሳሌ ከሰላሳ ዓመት በታች እና ከሰላሳ ዓመት በላይ ብሎ ይከፍላል። ከሰላሳ ዓመት በላይ የሆኑትን ወደዛው ትሪውን እናየዋለን ወደታች ሰላሳ ዓመት በላይ የሆኑትን እንደ ክላሲፊኬሽን ትሪ ኢንፎርም ሲያደርግ ማለት ነው። ቀጣይ ደግሞ ቢኤምአያቸው ከዚህ በታች ከዚህ በላይ የሆነ ክላሲፋይ እያደረገ የምታመጡት ዳታ የትኛው ላይ መጨረሻው ትሪ ሊፍ ይባላሉ እነሱ ላይ የትኛው ላይ ያርፋል የሚለውን ነው የሚያየው እና ኢትስ ጎይንግ ቱ ሃቭ ዲሲዥን ትሪ አንድ ትልቅ ትሪ ነው የሚሆነው እና ኢት ትራይ ቱ ፊት ኤቭሪ ዳታ ስለዚህ አዲስ ዳታ ስትመጣመጡ ብዙ ጊዜ ፐርፎርማንስ ይወርዳል። ለዚህ ነው ሁሉንም ስታዩት አር ስኩዌር ስኮሩ ዲሲሽን ትሪ የወረደ ነው። ምክንያቱም ኦቨርፊቲንግ ፕሮብለም ስላለበት ኦቨርፊቲንግ ማለት የዳታ ፖይንታችን እያንዳንዷን ነገር ፊት ለማድረግ ይሞክርና አዲስ ነገር ሲመጣ ያን ፕሪዲክት ለማድረግ ይቸገራል። የሆነ አቬሬጅ አይነት ነገር አይደለም የሚወስደው ማለት ነው። ኖይዝም ምናምኑንም ያካትትብናል። ሶ ዲስ ኢዝ ደ ሞዴል ፐርፎርማንስ ፕሎታቸውን እነዚህ ነው። ሚን ስኩዌር ኤረሩን ቅድም ፕሎት እያስቀመጥኩት ፕሎት ሜትሪክስ የሚል ፋንክሽን እዛ ጋር ለሞዴል ላይ እነሱ ነው ፕሎት ያደረግኳቸው ለእያንዳንዱ እንትን ሜትሪክሶች። ይሄኛው ሚን አብሶሉት ኤረር ነው ለእያንዳንዱ ሞዴሎች። የሊኒየር ሪግሬሽን ከፍ ያለ ነው እንደምታዩት። የራንደም ፎረስት ይሻላል ከሁሉም። ዲሲሽን ትሪ ላይ ደግሞ ሚን አብሶሉት ኤረሩ ሚን ስኩዌር ኤረሩ የዲሲሽን ትሪ ኢቨን ከሊኒየር ሪግሬሽን ከፍ ይላል። ስቲል ራንደም ፎረስት አዝን ሎወር ትን ራንደም ፎረስት እዚህ ጋር ደግሞ ከፍ ካለ ግሬተር ነው። 100% ከሆነ ግን ዋን ከሆነ አሁን ለምሳሌ አር ስኩዌር ስኮራችን ኦቨርፊቲንግ ሊያጋጥሙ ይችላል። ያ ማለት ከዘረኒ ከሰው ሶ ዳላር ከፍ ባለ ቁጥር ጥሩ ነው፣ ግን በጣም ደግሞ ወደ ዋን ሲጠጋ ኦቨርፊቲንግ። ያ ማለት ኦቨርፊቲንግ ፍሬም የደጋግሙ ድሮ ትሬን ካደረግንበት ዳታ ውጭ ሲያይ ፐርፎርም አያደርግም። በቃ ለዛ ዳታ ብቻ ፐርፌክትሊ የተዘጋጀ ሞዴል ይሆናል። የሆነ ሌሎች ዳታ ፖይንቶች ሲመጡ ፊት ለማድረግ ይቸገራል ማለት ነው። ኦቨርፊቲንግ አንደርፊቲንግ ደግሞ ጭራሽ ትሬኒንግ የምናደርግበትን ዳታ ራሱ ፊት ማድረግ ይከብደዋል፣ ፐርፎርም ለማድረግ ማለት ነው። ሶ አሁን የዲሲሽን ትሪ ትሪያችንን ለማየት ነው እዚጋ የሞከርኩትን። ጀስት ፕሎት ትሪ በምትል
ስኬለር እንትን ይሄ ፕሎቱ ነው። የዲሲሽን ትሪያችን ማለት አሁን ለምሳሌ እቺ ዶሚናንት ፊደሩ ኤጅ ከሆነ ኤጁ ከሰላሳ በታች ከሰላሳ በላይ ይልና ለሁለት ይከፍላል። ጥሩ ፎልስ ብሎ እዚህ ጋር ሲመጣ አንድ ፓራሜትር ይጨምርና ፈርዘር ዲቫይድ ያደርጋል እያለ እያለ ትሪዎቹን ፎርም ያደርጋል ማለት ነው። እነዚህ መጨረሻ ላይ የምናያቸው ፕሪዲክሽናችን የሚያርፈው እነዚህ ሊፍ ይባላሉ። እነዚህ ኖድ ይባላሉ የሚከፈልበት፣ እነዚህ ደግሞ ሊፍ ይባላሉ። እዚህ ላይ ነው የሚያርፈው። ከዚህ እዚህ ላይ ተነስተን ፕሪዲክሽን እንሰጣለን ማለት ነው። ግን ፕሮብለም ዊዝ ዲሲሽን ትሪ አንዱ ላይ ብቻ ነው የሚያርፈው። ዴር ኢዝ ኖ ከዚህ ትሪ ውጭ ሌሎች ሲናሪዎችን ማየት አንችልም። ራንደም ይሄ ደግሞ ለራንደም ፎረስት ነው። የራንደም ፎረስትን ትሪ ጀስት ትሪው ራንደም ፎረስት መልቲፕል እንትን ያለው ብያቸው እንደተባለ ትሪ ነው ያለው። ይሄ የመጀመሪያዋን ትሪ ነው ዲስፕሌይ ለማድረግ የሞከረው። ዲስ ኢዝ ትሪ ፎር ኤግዛምፕል ኤጁ 50 የሆነ ስሞኪንግ የሚያጨስ ልጅ ይሄን ያህል ያለው ስትሉ ካታጎሪዎቹን እዚህ ላይ ታገኛቸዋላችሁ። ሊፉ ላይ እዛ ላይ ሲያርፍ በዛ መሰረት እንትኑን ፕሪዲክሽኑን ታገኛላችሁ ማለት ነው። እዛች ሊፍ ላይ 50 የሆነ ምናምን ምናምን ብላችሁ ስትሰጡት እዛች ሊፍ ላይ የሚያገኘውን ቫሊዩ ፕሪዲክት ያደርጋል ማለት ነው። እነዛ ነው ፕሪዲክሽን የሚሰራው። ከሰላሳ በታች ነው በላይ ነው ለምሳሌ ቢል እሱን ያልፋል። ስሞክ ያደርጋል አያደርግም የሚለው ደግሞ ሌላ ትሪ ላይ ይወስደዋል። ፒኤምአዩ መሰረት ይከፈላል። እንደዛ እየተደረገ ፈርዘር ግን ዲቪዥን ሊኖር ይችላል። ከሰላሳ ብሎ እዚህ ጋር ሲደርስ ደግሞ ከአስራ አምስት በታች ምናምን እያለ ሊከፋፈል ይችላል። እሱ አልጎሪዝሙ ላይ ሶ ዲስ ኢዝ ፈርስት ትሪ። ይሄ ሶስቱ ጀስት ቪዥዋላይዜሽን ነው። የሶስቱ ትሪ ስትራክቸር ነው። ይሄ የተለየ ነገር የለውም። አሁን እዚች ጋር ነው አንድ ፊቸር ኢምፖርታንስ የሚል እንትን ተጠይቃቸዋል። አይ ቲንክ ፊቸር ኢምፖርታንስ ማለት ዊች ፊቸር ሞዴሉ ላይ በጣም ዶሚኔት አድርጓል ያን ሪዛልት ለማድረግ። በእኔ ዳታ መሰረት ስሞከር የሆኑ እንትን ኮፊሽንቱ ትልቅ ነው። ሞዴሉ ላይ የስሞኪንግ እንትን ከፍ ያለ ነው። በዚህ እነዚህ ይሄ ነው የፊቸር ኢምፖርታንሳቸው እንትን ለሁሉም ማየት ይቻላል። ፎር ራንደም ፎረስትም ስቲል ስሞከር ነው። ይሄ ዲስ ኢዝ አባውት ፊቸር ኢምፖርታንስ። ፊቸሮቹንም ማየት ይችላላቸው ቁጥሮች ዊዝ ፕሮፐር ፋንክሽን ከጣፋት ከዛ በኋላ ሃይፐር ፓራሜትር ቲዩኒንግ ያማለም ማለት ነው። አሁን ራንደምሊ እነሱ ምድር ነው ሴት በተደረጉት ቫሊዩ ጀስት ሎድ አድርገን ነው የሰራ ነው። ግን አሁን ለምሳሌ የተሻለ ፕላትፎርም ያደረገልን ራንደም ፎረስት ስለሆነ ራንደም ፎረስቱን አንዳንድ ፓራሜትሮች ራሳችን ሰጥተ ነው ቤስት ፐርፎርም የሚያደርግ። ከራንደም ፎረስት ደግሞ ሞዴል ዲቨሎፕ ለማድረግ ግሪድ ሰርች የሚባል ላይብራሪ ያለው ሳይክትለር ሞዴል ሴሌክሽን ላይ እሱን የተጠቀምኩት። ምንድን ነው የሚያደርገው? ቀላል ነው። ኤስቲሜተር ማለት ነምበር ኦፍ ትሪ ምን ያህል ትሪ ይኑረኝ የሚለው ነው። በጣም በመቶዎች ምናምን ነው ትሪ የሚኖረው። ከዛ በኋላ ራንደም ፎረስት ላይ ከንትን የሚለየው ምንድን ነው? ዳታውን ነው መጀመሪያ። አሁን ለምሳሌ አንድ ሺህ ዳታ ቢኖር ሁለት ሁለት መቶ ወይ መቶ መቶ አድርጎ የተለያየ ትሪ ላይ ይሰራቸው እና አንድ ዳታ ይዛችሁ ስትመጡ ፕሪዲክት ልታደርጉ ስትል የተለያየ ትሪ ላይ ቫሉ ታገኛላችሁ። የዛን አቬሬጅ ስለሚወስድ ነው የተሻለ ኦቨርፊቲንግን ፓስ ማድረግ የቻለው። አስር ትሪ ቢኖራችሁ አስሩን ትሪ ላይ የዛን ቫሉ የዛን እንትን ፕሪዲክሽን ታገኛላችሁ። የአስሩን አቬሬጅ ነው ከዛ በኋላ እንደ ፕሪዲክሽን የሚወስደው እና እነዚህ ኢስቲሜተር ማለት መቶ ኢስቲሜተር ይኖረኝ ሁለት መቶ ይኖረኝ ከዛ በኋላ እነሱን አቬሬጅ ይወስዳሉ እንደማለት ነው። ማክሲመም ዴፕዝ ደግሞ ዴፕዝ ኦፍ ትሪ እያንዳንዱ ትሪ ደግሞ ምን ያህል ይኖረው የሚለውን እነዚህ ያስቀመጥኳቸውን እንትኖች ሃይፐር ፓራሜትሮች ኮምቢኔሽን አሁን ግሪድ ሰርች ላይ ምድሮን ያደርገው ዊል ትራይ ቱ ኮምባይን ኦል ዲስ እና የትኛው ቤስት ፐርፎርም ያደርጋል የሚለው ቡትስትራፕ ማለት እነዚህ ፓራሜትሮች በደንብ ዶክመንቴሽን ታያታላችሁ። ግን እንትን ሲለው ዳታቻችንን ሲከታተለው ቡትስትራፕ አድርገው ወይ አላድርገው ነው። ሚኒመም ሳምፕል ሊፍ ደግሞ ነምበር ኦፍ ሳምፕል ሪኳየር ቱ ቢ ሊፉ ላይ ሊፍ ኖር ላይ ለማለት ከዛ በኋላ ያ ነገር ጨርሷል ለማለት ሊፍ ለማለት ሚዋት ሚኒመም ሳምፕል እሱንም እንደዚህ እንትን አድርግ። ከዛ የእነዚህን ኮምቢኔሽን ተጠቅሞ ቤስት ፐርፎርም የሚያደርገው ከእነዚህ ውስጥ እናንተ ፈርዘር ብዙ ሰጥታችሁ ብዙ ኮምቢኔሽን ፈጥራችሁ የተሻለ እንትን እንዲሰጣችሁ ማየት ትችላላችሁ። አሁን ለምሳሌ ይህን ረድ አድርገው እና
as you can see 5 fold ማለት እዚህ ጋር CV 5 ቢዩ አለው አራት ትሬን አድርጎ በአምስተኛው ቴስት ያደርጋል ለማለት ነው። እሱም እነዚህን ፓራሜትሮች እናንተ በደንብ ታያችኋላችሁ። 216 ካንዲዴት አለ ማለት ኮምቢኔሽኑን ነው የሚያሳየው። አምስት ቴን ያለው 216 በአምስት 1080 ፊት ይኖረዋል ማለት ነው። እነዚህ ሰምቲንግ ዩ ካን ኤክስፕሎር በትስ ኢትስ ኢዚ ሺ ኮንፊውዝ ለማድረግ ምናምን ሳይሆን በጣም ኢዝሊ በአንድ ፋንክሽን እንዴት ትሬን እንደምታደርጉ ለማሳየት ነው። አሁን ይሄ ምንድን ነው እያደረገ ያለው? እነዚህን እንትኖች ከእነዚህ ኮምቢኔሽኖች ውስጥ እየወሰደ ዊች ዋን ካን ፐርፎርም ቤተር የሚለውን እዚህ ጋር ሴት ያደረግነው ሞዴል ራንደም ፎረስት ሪግረሰር ነው። ለሱ እነዚህ ሃይፐር ፓራሜትሮችን ሴት ሲያደርግ የትኛው የተሻለ ይሆናል እሱን ደግሞ እንትን አር ስኮሩን ስንት እንዳደረሰ ነው እንዲነግረኝ ያደ እንትን ያልኩት። ሲጨርስ እንትኖቹን እነዚህ ኢቫሉዌሽን ሜትሪክሶቹን በአር ስኮር እዚህ ጋር ካያችሁት ስኮሪንግ ቤስት ነገር ቤስት ፐርፎርማንስን አድጀስት እያደረገ የሚሄደው በአር ስኮር አር ስኩዌር ስኮር ነው። ሶ ኮምፔር አድርጎ ቤስት የሚባለውን አር ስኩዌር ስኮር ሲያገኝ እሱን ሪኮመንድ ያደርገኛል ማለት ነው። ብዙ ኮምቢኔሽን እየሆነ ስለሆነ እየሞከሩ ያለው ጀስት ዌት ራም እስኪያደርግ ዩ ካን አስክ ኩዌስችንስ ኦር you have to control over which feature is important or we have a control no or actually we don't have any control but what we can do is አሁን ዳታችን ላይ ነው እንትኑ ፊቸሩ ኢምፖርታንት የሆነውን የምናወጣው ሞዴሉን ያ ታርጌታችንን ሃይሊ አፌክት እያደረገ ያለው ፊቸር የትኛው እንደማለት ነው። እሱ ደግሞ ከዳታው ነው የሚወጣው። በት ለስ ኢፌክት ያላቸውን እንትኖች ድሮፕ በማድረግ ኦቨርፊቲንግ ምናምን ፕሮብለሞችን እንትን ማድረግ ይቻላል፣ ማለፍ ይቻላል። ኢምፖርታንት ምናምን የምንለው ወልደር ፋይል ኮንፊውዝ እንዳደርግህ ፕሪዲክሽኑ ላይ ያንን ፕሪዲክሽን መሄድ ታርጌትን ፎር ኤግዛምፕል ኢንሹራንስ ቻርጁ ይሄን ያህል ነው ሲል ዊች ፊተር ኮፍሽንት ነው የሚባዙበት ኮፍሽንት ነው የሚኖራቸው ሃይር ኮፍሽንት ያለው የቱ ነው የሚለው ነው ከዛ ሞዴል ላይ የሚያወጣው። ጀስት ግን አሁን ለምሳሌ ኮንሰፕቱ በጣም ሬጉላራይዜሽን ምናምን የሚባል ኮንሰፕት አለ። ያ ምንድን ነው? በጣም ኤረር የሚያመጣ ወይም ደግሞ ኦቨርፊቲንግ እንትን የሚያለው ፖሊኖሚያል አክቹዋሊ ሊኒየር ላይ ሳይሆን ፖሊኖሚያል ሪግሬሽን ላይ ነው። ሃየር ዲግሪ እንትን ያላቸውን ፔናላይዝ የምታደርግበት እነሱ እንዳይኖሩ፣ ያ ማለት ፊቸሮቹን የሆነች ሪጅ ምናምን የሚባል ሜትድ አለ። እሱም ዩ ካን ኤክስፕሎር በጣም ማሽን ለርኒንግ ላይ እንትን ካላችሁ ኢንተረስት ካላችሁ በጣም ቀላል ነው። ደግሞ ወደፊት ዊኪም ላይ የተሻሉ ፕሮጀክቶች ይኖራሉ ፎር ሹር። ግን በእናንተም ይሄንንም ዳታ መጠቀም ሌላም ተጠቅማችሁ ኤክስፕሎር ቲንክ ሆፕፉሊ እየጨረሰ ነው። ከዛ ጥያቄ ካላችሁ ይከን ሬጅስተር ከዛ በኋላ ምናምን ደርጎ ምንድን ነው የሚሰጠንን ፓራሜትር ቤስት የሚለውን ፓራሜትር ይነግረናል። ያ ማለት ከነዚህ ኮምቢኔሽን እነዚህን ኮምቢኔሽን እየቀያየራችሁ ግሪዱን ሰርች ፓራሜትሮች ፓራም ግሪዱ ላይ እየጨመራችሁበት ቤስት የሆነውን ሰርች እንዲያደርግ ማድረግ ትችላላችሁ። ከነዚህ ውስጥ ቤስት የሆነውን ፓራሜትር ይሰጠኛል። ቤስት የሆነውን ፓራሜትር ስጠቀም እዚህ ጋር የማየው ምንድን ነው ኤረራቸው እነዚህ እንትኖቹ ምንድነው ሜትሪክሶች ፐርፎርማንስ ሜትሪክሶቻችን ምን ያህል ይሆናሉ የሚለውን ነው
አሁን እሱ ሰጀስት ባደረጋቸው እንትኖች ማለት ነው ኤስቲሜተሩ ይሄን ያህል ይሁን ምናምን ያለው። አሁን ለምሳሌ ለራንደም ፎረስት ፎረስት ዲፎልት ነው የተጠቀምነው። ቲንክ እና ሾርት እንትን እንደሆነ እንትኑ ግን ለራንደም ፎረስት አሁን ፓራሜትር ነው ለማውጣት ነው እየሞከርን ያለ ነው ማለት ነው። እስከዛ ስቴኪንግ ቅድም እረንዝ አድርጎ ይህን ያህል አልነበረ መሰረተ ከን ዲስከስ እናንተ ተጠየቀው በመኪና ኢንፎርሜሽን ሊሆን ይችላል። ለምሳሌ ከቨሩ ኦር ኤጁ ሊሆን ይችላል። ከተለያዩ ነገሮች ኤክስትራክት ማድረግ ትችላላችሁ። እሱንም ኤጁ ምናምን ከዛ በኋላ አይ ቲንክ አንዱ መኪናው ቬክል ኢንፎርሜሽኑ እንትኑን ፕሬዲክት ማድረግ ፕሪሚየሙን ቶታል ፕሪሚየሙን አይ ቲንክ ዘ አዘር ዋን ኢዝ ፍሮም ኦነር ደግሞ ኢንፎርሜሽን አለ ዳታችን ከኦነሩም እንደዛ። እና እንደዚሁ የተለያየ ሞዴሎችን ተጠቅማችሁ አይ ቲንክ አራቱ ናቸው ሰጀስቱ የተደረጋችሁት። ከአራቱ ቤስት ፐርፎርሚንጉ ይሄ ነው ምናምን እንድትሉ ነው የተፈለገው። እና ሲምፕል Do you have any questions? Because I'm too scared. How can we meet set value? This is the values in the internet. The default to Newton, no? Yating no va antile, yating no minima chamar in chalala. ኮምቢኔሽን ነው የሚወስዱ። አፍተር ኦል ምንም ብታደርግ ይሰራል፣ ግን ቤት የሚባለውን እንዴት ያመጣዋል ነው። መጨመርም ትችላላችሁ። መቶ ሁለት መቶ ያደረኩትኝ ከዲፎልቱ ተነስቼ ስንት ያው ኖርማሊ ነምበር ኦፍ ትሪስ ኢቨን ኢን ሳውዘንድስ ሊሆን ይችላል። ቤተር ኳሊቲ የሚኖረው ማለት ነው። ትሪ መቶ ለመቶ ትሪ ሆኖ የእነዛን አቬሬጅ ሶስት የተሻለ ፐርፎርማንስ ስለሚያመጣ ማለት ነው። ስለዚህ እነሱን እየጨመራችሁ መሞከር ትችላላችሁ። ግን ራንደም ፎረስት ላይ ኖርማሊ በጣም ሀንድረድ ሶር ከዛም በላይ ትሪዎች ነው የሚኖሩት። ስለዚህ በዛ መሰረት ነው። ኦኬ ስቴኪንግ ቱ ማች ታይም። ስለዚህ እዚህ ጋ ኤኒዌይስ ራን ያረኩት ስላለ እኔው እስከዛ ቤስት እንትን ሳይ ያገኘ ያመጣልኝ ሚን አብሶሉት ኢረሩ ከቅድም ካየናቸው ሎወር ነው። 0.04 ነበር ትንሽ ያገኘ ነው ይሄ ሚን ስኩዌር ኤረሩን 0.04 ነው። ጥሩ ፖይንት ነው ያለው። 89% ደግሞ ቫሪሽን ኢን ዘ ታርጌት ደግሞ አር ስኩዌር ስኮር እንትን ማድረግ ችለናል፣ ሚት ማድረግ ችለናል። ጥሩ ፐርፎርማንስ ነው። በዛ በኋላ የእሱን ትሪ ነው ቪዥዋላይዝ ያደረኩት። ቅድም ካያችኋቸው ዲስቲንክት የሆነ የሚሻል ትሪ ነው። ከዛ እዚህ ጋር ኖዶቹ አሁን ለምሳሌ ክራይቴሪያ ቅድም አላልኳችሁም። አሁን ለመጀመሪያ ኖድ ላይ ያለው ከ50 በታች እና በላይ ነው። አያችሁ እስሞከሩ ዋናው ዜሮ ነው የሚለውን ነው የሚያየው ማለት ነው። እስሞከር ነው አይደለም የሚለው። ከዛ በኋላ ኤጁ ደግሞ ከ42 በታች ነው ወይስ ከ42 በላይ ነው የሚለውን ያያል። ከዛ ኖድ ቱ ላይ በዛ ይከፍላችኋል። ኖድ ስሪ ላይ እያደረገ ስትሪውን እንዴት ፎርም እንደሚያደርግ እንድታዩት ነው እዚህ ጋር ያስቀምጡት። እዚች ጋር ሊክ ኖድ ይኖራል። ፕሬዲክትድ ቫሉ ይሄ ይሆናል። እነዚህን የሚያሟላ ዳታ ሲመጣ ከላይ ያሉትን እነዚህን የሚያሟላ ዳታ ከመጣ ፕሪዲክትድ ቫሉ ውድ ቢ ዲስ። ከዛ በኋላ ይሄ ያው ስኬል የሆነ ነው ይቀየራል፣ ጥሩ እንትን ለማግኘት። ከዛ ኖድ ኤት ላይ ደግሞ ከ27 በላይ የሆነ ቢኤምአይ ያለው ይኖራል። ፕሪዲክትድ ቫሉ አለ። እንደዚህ እያደረገ ነው የሚከፋፍሉ። እነዚህ ዲሳይድ የሚያደርገው ደግሞ ዳታውን እያየ በቂ ለመክፈያ ደግሞ ክራይቴሪያ አለው። አሁን እዚህ ጋር አይ ቲንክ ሴት አድርገናል። ይህ ጨርሷል። አሁን ያልኳችሁ እንትን የመጣልን ማክሲመም ዴብዝ 10 ሲሆን ሊፍ ሚኒመም ሊፍ ለመሆን ደግሞ 4 እንትን ሲኖረው 10 ሚኒመም ሳምፕል ስፕሊቱ 10 ሲሆን እና ኤስቲሜተሩ 300 ሲሆን ነው
ይሄን ነው ፓራሜትር ይሄን 0.3 አር ስኮር ያመጣልን ያለ ከቅድሙ ይለያል ትንሽ አይ ቲንክ እና ይሄንን ፓራሜትር ፓስ አረኩለት ማለት ነው። ሲደ እንዳልኳችሁ ይኸው 0.89 ያመጣልት ነው። ይሄ ትሪው ነው ደግሞ ፒቸሮች አሁን ያላቸው ይሄ ገብቷችኋል የሚለው እዚህ ጋር እንዴት ትሪ እንደሚሰራ ነው። እዚት ክሊር ዘላለም ፍለፊት ማያንተ ነው። እዚት ክሊር ሴንስ ይሰጣል ማታ ነገር ኦር ኤኒ አዘር ፐርሰን ትሪውን ዲሳይድ ሲያደርግ ምንድነው የሚያየው? የመጀመሪያው ለምሳሌ ስሞከርናቸው አይደለም ይላል። ኤጁ ከአርባ ሁለት እያለ ነው ትሪ ፎርም የሚያደርገው እና ልክ የሆነ ዳታ ይዘመት ስንመጣ ኤጁ የሆነ ቁጥር ይኖረዋል። የሚያጨስ ሊሆን ይችላል። ችልድረን አለ አንዱ ትሪ ላይ ነው የሚያርፈው። የዲሲሽን ትሪ ችግሩ ምን ነበር? አንድ ትሪ ያለው በቃ በዛች መሰረት ነበረ ምንለው እና በጣም ፕሬዲክሽኑ ጥሩ አይሆንም ብዙ ጊዜ አዲስ ዳታ ይዛችሁ ስትመጡ። ይሄ ግን መቶ ትሪ ያለን ማለት መቶም ላይ ይኖራል። የመቶን አቬሬጅ ስትወስዱ የተሻለ ፐርፎርማንስ ይመጣል ማለት ነው። ዲስ ኢዝ ፕሪቲ ማች ዋት አይ ሃቭ ፕሪፔርድ ፎር ቱዴይስ ዲሞ። ቴንክ ዩ ጋይስ። ኢፍ ዩ ሃቭ ኤኒ ኩዌስቸን ዩ ካን ሬጅስት ናው። ጥያቄ ካላችሁ how can we get the same score when we run the model multiple time on the same and we get the same score በጊዜው አልገባኝ። how can we get the same score when we run the model multiple time on the same model በጊዜው can you speak how can we get the same score እንትኑ የትኛው ፓርት ላይ ነው? መጨረሻ ላይ ነው ሃይፐር ፓራሜትር ቱኒንግ ላይ ነው የትኛው ላይ ነው? any question or any score decrease or increase the score score ማለት አርቱ ስኩዌር ማለት ምን ማለት ነው? ስኮሩ ከፍ እንዲል ነው የምፈልገው። if you, i don't know if that's your question ግን አር ስኩዌር ስኮር ማለት ምን ማለት ነው? ትርጉሙ ታርጌት እንትናችን ምን ያህል ፊት ያደርገዋል ቫሪሽን ሲኖር። አሁን ለምሳሌ እንትናችን ማለት ታርጌታችን ትሪ በኢንሹራንስ ቻርጅ አሁን በዚህ ኢንሹራንስ ቻርጁ ምን ያህሉ ፐርሰንቱን አሁን 0.89 ሆነ ማለት 89% ኦፍ ዘ ቫሪሽን ዊል ቢ ካን ቢ ፊት ኦን ዳት ሞዴል ማለት ነው። ያ ሞዴል 89% ቫሪሽኖቹን እዛ ሞዴሉ ላይ ፊት ያደርጋሉ ማለት ነው። በጣም ከፍ ሲል ወደ ዋን ሲጠጋ ኦቨርፊቲንግ ብዙ ጊዜ ከዛ ውጭ ያሉ ዳታዎችን ፕሬዲክት የማድረግ አቅሙ እንትን ይላል። ግን ባላንስ ያስፈልጓል። እሱ ጋ ነው አንድ ትሪክ ያለው። እንደዛ ነው። ኢፍታት ዩ ኩዌስችን ግን ሴም ሞዴል ካን ጊቭ ቫሪያብል ስኮር ወይም ረን መልቲፕል ታይምስ ሴም ሞዴል ኦን ሴም ዳታ ነው ፓራሜትሩ ተቀያይሮ ነው የሚሆነው። ካልሆነ አይ ቲንክ ዘ ሞዴል ሜይ ጀነሬት ዲፍረንት ቫሉ ወን ይራን ቅድም ረን ያደረኩትን ነው እንደገና ያደረኩት። አሁን ዊል ኤግዛክትሊ ጊቭ ሚ ዘ ሴም ራንደም። ኦኬ ኢፍ ዩ አር ኖት ዩዚንግ ዳት ኦኬ። ያ ማለት ዳታውን አሁን ለምሳሌ ለትሬን የተጠቀመው ለቴስት የተጠቀመው ስለሚለያየ ሪረን ስታደርገው ሰም የተወሰነ እንትን ሊኖር ይችላል። ግን ፐርፎርማንስ ጥሩ ከሆነ ያን ያህል በጣም ልዩነት የሚኖረው አይመስለኝም። ግን አሁን ራንደምሊ ሰሌክት ስታደርግ ትሬኒንግ እና ቴስት እንትንህን ለትሬኒንግ የተጠቀማቸው ዳታ ኤግዛክትሊ ቀደም ብሎ እንደተጠቀምከው አንድ አይነት ላይሆን ይችላል። ፍሳሲል ኩዌስችን ስለዚህ የተወሰነች እንትን ሊኖር ይችላል። ግን ያን ያህል እንትን አይኖረውም። ግን ራንደም ሴት ከተቀኝ ኤኒ አዘር ኩዌስችን
or any something like that. What is the main advantage of land? Yosef, can you answer that? I'm trying to see a comprehensive answer, Mr. Tano. Yosef, I'm going to tell you reproducibility in one random statement. ያንን እንትን ሪፕሮዲዩስ ለማድረግ ማለት ነው ያንን ሪዛልት ያ በዛ ሞዴል ፎር ኤግዛምፕል ኢፍ ዩ አር ስፕሊቲንግ ዘ ዳታ ኢንቱ ትሬኒንግ እና ቴስት ለማድረግ ከፈለግ ኢፍ ዩ ዩዝ ራንደምሊ ኢት ዊል ኢንሹር ዘ ሴም ስፕሊት ኦከር ኤቭሪ ታይም። አሁን ራንደም ስቴት ስጠቀም ስፕሊት እና እንትኑ አንድ አይነት ዳታ አሁን 16 አድርገው አይ ቲንክ ይሰራሉ። ኤኒዌይስ ራንደም ስቴትሱን እንትን ስትለው አንድ አይነት ዳታ ሪረን ሲደረግ consistent እንዲሆን ነው የሚያደርገው እና reproducibility ነው ፋሱ የሚያደርገው። ያ ማለት ቀደም ያልኩት ፕሮብለም ሪራን ስታደርገው the same thing እንዲያመጣ ማለት ነው። mainly ያ ነው። ሌሎችም cross validation ላይ ምናምንም ሌሎች እንትኖች አሉ። is it clear guys? ሳስካል አናሊስቱን task for ላይ ለመስራት የሆነ መነሻ ይሆናቸዋል ብዬ ገምታለሁ። ሶ ኤኒ ፐርሰን ኢፍ ዜር ኢዝ ኖ አዘር ፐርሰን ካን ኢን ዘ ሴሽን። ግን ጥያቄ ካላችሁ እንትን አንሱት። ሶ ዊ ካን ኢን ዘ ሴሽን ሄር ለሚ ስቶፕ ዘ ሪካርዲንግ para que se can continue. Barakat. Is it my mistake? So, let me stop the recording.